እስኪ መለስ ብለን የድሮ ፎቶን እስኪ እሺ መሳቅ የተከረከረ ነው በቀደም ፓሪስ ከናይክ ስቶር ኦሪጅናል ጫማና ልብስ ገዝቻለሁ ለኔ አንድ ቆንጆ ናይክ ጫማ መርጫለሁ ሁላችንም ማለት ነው የድሮ ፎቶአችን ላይ ምንድነው ተስቦ ያዘነ ምን መስለው እኔ አሁን ተስቦ አልያዘኝ አረው ጥርሴስ ለማዴ ነው አይኔን አታስቂዋል ሴትዮ ተጎርቼ ማለት መንግስት ጭንቅላቴ ላይ የፀጉር ፕሮጀክት ጀምሮ ነው ኧረ እንደው ልሙት የልጅነት ልምሻ ተስቦና ኮሶ አሞይ ነው አሁን እኔ በዚህ ዘመን ግቢውስ ማን ነው ለብዙ ቺኮች ስልክ እንደውላና አያነሱልን ያማቸዋል እንዴ ላሉ አው ገባኛሁን ገና ሚለውን ዘፈን ለራሴ ጋብዣል ገባኛሁን ገና ገባኛሁን ገና ለዋንጅብስ በሰጣችሁ ደስ ይለኝ ነበር ግን ገስታችሁ ሁሉ እሺ ገጠር ምታቁት ልጅ የለም አታቁትም ነው ያለ የገጠር ሰርግ ሄዳችሁ ታቃላችሁ የሙሽራው ወንድም ማለት ነው አሁን እንደምታዩኝ ነኝ ጺሜን ተላጭቼ ፕሪዝን ብሬክ ላይ ቲባግ መስያለሁ ኦሮሞ ማትበሉት አማራ ማትበሉት ትግሬ ነጉራጌ ከፋው ላይ ታፋር ቤንሻንጉል ቺዳማ ጋምቤላ አትበሉት እሺ እንደዚህ የሚለው ኢትዮጵያዊ ሲሉ ቤት አላችሁ እንዴ? ቤት ገዝታችኋል መንሮያ ቤት? ነው ጥገኛ ናችሁ እስካሁን ቤተሰብ ጋር? ያው እናንተ አገዙ ማቃለሁ ግን ለሰው ንገሩ ባላን ባሉለ ባለ ሶስት ማለት አገዙ ማቃለሁ ስል በዚህ ወር ማለት ነው በሚቀጥለው ወር ደሞዝ ቤት የመግዛት ሐሳብ ካላችሁ ባላን ባሉለ ባለ ሶስት መኝታ ስድስት ያለ ቤት አለ እቁም ሰብስባችሁ ለምን አንድ ቤት አንገዛም ከፊሶ? ከዛስ ለማን ነው? አንዳንድ ወር እንኖርበታላ? ለዛ ለማንኛውም ቁጥር ያዙ 09 52 78 ፊሶን ሪል ስቴት ወገቤ የት ጋ ነው? የት ጋ ነው ወገቤ? እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው። ቀበቶ ሁለት ዙር እኮ ነው ይዞረኝ በዚህ ጊዜ በጣም ማምር ነው ይመስለኝ ማለት ነው አለኔ ሰው የለም መድረክ እየመራው ነው የኛዎቹ መድረክ ላይ ነኝ በጣም ተመችቶ ሰው ይያደነቀኝ ነውና እኔ ነኝ አርናቂያቸው መስሏል ይሄ ደሞ ያው ይሄ ተሻሽዬ ነው በጣም ተሻሽዬ አሪፎኜ ነው ቀባት ላይ ነኝ በልቼ ጠጥቼ እንጂ ወደ ሞት ማለት ነው
ነው እህ ታላቁ ሩጫ መድረክ ስመራ ነው ድሮ የሆነ ቀብዴ በላ ዘፋይ መስዬ ወይ ተመልከት ደረጃ 1 ተቀሽሬ ማለት ነው ለኤክስፖርት ምንድነው ግን መታሳይ ايه بيت ورتيتو يدن مدرك سمرانو درو بس ما عام وردو منفس قدوس اراداوچو من تياتر نبرننا لذا بوستر نو انغدي سرقا چاما تسقم كهولا دور منو انغدي አጣሚ አጫሽ ካራክተሮች ናቸውና ያንን ገጸባሪ የሚያሳይ ድራማ ለመስራት ነው በዚህ ግዜ እኔ አሁን በዚህ ግዜ ማን ነው ቺካ አለኝ እዝጎ በቃ ፌመስ ነኝ ሴሌብሪቲ ነኝ ለካ ስታይ አሪቲ ነኝና አይታወቀኝም በፎቶቹ በጣም ተመችቶኛል በተለይ እቺ መላስህን አውጥተህ ያለችባት ይቅርታ አርግልኝና እሺ የከፋ ኮፊ ሎጎ ፍየሉ አይለች እሱ ነበር ዘመዳላችሁ አሜሪካ ንገሩታ ታዲያ ይጠቀም ቢጠቀማይሻል ምን ያርግ ወልማርት ሂድና ከፋ ኮፊ ግዛና እሷን ጠጣና በጣም ንቃና መስራ ቤት ተሸለም በጣም ይገርማል እንግዲህ ያው ብዙዎቻችን የድሮ ፎቶአችን ሲታይ በጣም ያስቃል አይደል ማለት ያኔ ግን ለምን ደማናውቁ ውሻን ምን መስል ወጥ እኮ ገመናይን ከቶልኝ ነበር ያኔ አይምሮዬ ከኔ ጋር አይሰራም እንዴ ሸሚዙ እንደሰፋ አላውቅም ያኔ እንዴት አላውቅም እና ምንም እኮ ማስረዳው ነገር የለም እንዴ ብዬ አንተ እንዲበል ብዬው እኮ አንስቶ እስኪ ያርስ እንዴ ብዬ ግቢውስ ካሉ ተማሪዎች በሙሉ የተሻለው ዙፍ እኔ እንደለበስኩ ሩክጠኛ ነበር እኔ ሩክጠኛ ነኝ አረሽ ይሄን ያሰፋሽ ይያሉኝ አውቀው ነው ለካ አሁን እንደዚህ አይነት ልጅ መንገል ላይ አይተሽ አልፈሽ ወደሻል አ አትለፊው እሺ በጣም ሙድ ነች እዛ ጊዜ በጣም አሁን እኔ የገረመኝ የጂ ደምስር ነው እንደዚህ ተጎድቻል እንደዚህ ተጎድቻል በቃ ሱፍ እንዳሰፋ 1300 ብር ተሰጠኝ ከአምባሳደር እና ሱፍ ለብር ለማትረፍ ብዬ 1300 ብር ናዝሬት ሄድኩና ማቃቸው ሰፊ አሉ ጋሼ ሱፍ ይሰፋሉ አልኳቸው አዎ ሰፋሉ አልኩ ለካስ ከገጠር የመጣ ዘመዳቸው አርፏል እነሱ ቤት ሰርጋ አለበት ሰው እኔ አላወኩም አማካይ ሰፉልን እና አንድ ቀን ተለብሷል ይመስለኛል ግን እሺ ስንት ሜትር ነበር ከጉልበት በታች እሱ ነው ኮራ ብሎ ነው የሚቆመው እኔ ምንድነው እንዲህ እንደሚያረጋኝ ዳሽን ባንክ ያው ሁላችሁም ተቀማላችሁ አሞሌ ሌለው አለ ብር የለውም እንጂ አላችሁ አይደል በቃ ብር ሲገባ ነው የሚሰራው እሺ አትታገሉት ሁሌ ሜላት አልሰራም ማለት ትለኛለች አይሰራም እኔ አሞሌ ላንተ ሲሆን ነው የሚሰራው ትላለች ሜላት ብር ከሌለው አይሰራም እሺ እኔ ቆንጆ ለሙከራ ግን አስገባልኝና ምንም ችግር የለም ከዛ ምንም የለኝ ናቴ ትሉ እናቴ ትሙት ሜልዬ የሚገርምሽ አሞሌ ከ50 ብር ጀምሮ ይልካል ልክልሻለሁ ከዛ 45ቱን መልሰሽ ትልኪልኛለሽ ለሙከራ አረ እንሞ መስራቱን ለማየት 5 ብሩን በካሽ ትጭኛለሽ የመጨረሻ ግን በጣም ገራሚ ፎቶ አለች እሷን ፎቶ እኔ ለምን እንደተነሳው ምን እንዳሳሳተኝ ካሁን ድረስ አልተገለጸልኝም አሞኙን አጣሞኙን ለምን እንደተነሳው አላውቅም ብቻ ተነስቻለሁ ሰው እኮ በስርዓት እንደዚህ ተቀምጧል ሰው ድንጋዩ ላይ ማለት ነው እዚህ ጋር ለምን እንደ ያልተቀመጥኩት እዚህ ጋር አልገባኝ ሲኖ ኤሮቢኖ ግሬ ሲኖ ኤሮቢኖ
ሁልሽም የድሮ ፎቶሽ ይሄን ነው ይመስለው ባይ ነው ሁልሽም የድሮ ፎቶሽ ይሄን አለ እኮ ይገርመኝ ያኔ በፎቶ በፊልም ነው እና ይቆጥርበታል ልጅ ቀይር ፖዚሽን አይለኝም አንድ ፊልም ያቃጥላል ይሁን እጅሽ እንደዚህ ብሎ ይቆ እሺ እየገባልኝ ነው እየገ እጅሽ እንደዚህ ወይ አሁን እኔ አዲስ አበባ ተወልጃለሁ ማለት ይችላል አልችልም አዳማን ያደኩት ማለት ይችላል አልችልም ይቅርታ እና እኔ በራሴ ሳስቡ አሁን ካለበት ሉሊፍ ሳስቡ ተስፋ አለኝ በጣም የዛሬ 13 አመት የነበረ ታሪክ ነው አሁን ያየነው ጥር 21 እና ሸቱ ዱባይ መጣሉ እንዳመጣችሁ ያራዳ ልጆች ናይስ ሰምታችኋል ከመስዑድ በጣም ህይወት ቀያሪ ትምርት ነው በጣም አይንገላጭ እይታዎችን የምታገኙበት ብርሃን አለ የተሰኘ አዲስ ስልጠና ማናዟል ሸቱ ፍጹም ፍሳ ኮሜዲያን ሸቱና ጸደይ አስራት ከናንተ ጋር የሚገርም ድንቅ ጊዜ እናሳልፋለን ትኬቶች ባላበሻ ሬስቶራንት ቅርንጫፎች ይገኛሉ አሊያም በ0502813581 እየደወላችሁ ትኬቶቹ የት እንዳሉ መረጃ ማግኘት ትችላላችሁ በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከመንግስየውን በላይ በከፍተኛ አቅም ተደራሽ ሆኗል ዋን ውሃ ከአባህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ ጋር ነው አንድ ተንፋሽ ትባላለች ጠጥ ለውጥ ግን የሰው ለውጥ አይገርም እዚህ ማን ምንም እኮ ከእግዚአብሔር ውጪ ምንም የሰው ጣልቃ ገብነት የለም ሎተሪ ወጥቶልኝ አይደለም ዘመድ ረድቶኝ አይደለም በተለየ ተአምር አይደለም እግዚአብሔር ብቻ መንገድ እየከፈተ በፕሮሰስ ይሄጂ ጉርጓዴ ነበረው ሞላ ከኔ በላይ በበረከት በቸርነት እግዚአብሔር ይጎብኛችሁ አሜን ወዳችኋለሁ አመሰግናለሁ ደው